ሰላም ጤና ይስጥልን ውድ የኢትዮሰው አንድሮይድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ሌላ በአዲስ ቪዲዮ ይዤላችሁ አዲስ ቪዲዮ ለእናንተ ይጠቅማል ትማሩበታላችሁ ብዬ ያሰብኩትን ይዤላችሁ መጥቻለሁ። እርግጠኛ ነኝ ትወዱታላችሁ ደግሞ ቪዲዮውን። ምክንያቱም እስካሁን ይህን ቪዲዮ ሰራ ዩቲዩብ ቻናል ላይ የለም። አብዛኞቹ እርግጥ እኔ የሚሰራቸው ቪዲዮዎች ከሌሎች ቻናል ላይ የተሰሩ አይደሉም። በተለይ በአማርኛ የተሰሩ እንዳይሆኑ በደንብ ቸክ አድርጌ አይቼ ነው ማለት ነው የምለቃቸው። እስካሁን የተሰሩ አላየሁም። በዚህ እንትን በፔድ ቨርዥን እንዴት ዳውንሎድ ማድረግ እንደምችል አላየሁም ማለት ነው። ስለዚህ ነው ለእናንተ ያመጣሁላችሁ። ትወዱታላችሁ። እንግዲህ የዛሬው አፕሊኬሽን ምንድነው? ከላይ ከርሱ ላይ እንዳያችሁትኝ ኖቫ ላውንቸር ፕራይም ፔድ ቨርዥኑን እንዴት ዳውንሎድ ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። እንግዲህ ያው ይሄ በብር ነው ዳውንሎድ የሚደረገው፣ ግን እኔ አንዴ በብር ዳውንሎድ አድርጌዋለሁ። ስለዚህ እሱን በነፃ እናንተ ደግሞ እንዴት ዳውንሎድ ማድረግ ትችላላችሁ የሚለውን አሳያችኋለሁ ማለት ነው። ምንም የምን ብር ነው የምን መሾር ነው፣ በነፃ ነው ዳውንሎድ የምታደርጉት። ስለዚህ አሁን ቀጥታ ወደ ቪዲዮ ከመሄዳችን በፊት አንድ ነገር መንገር አለብኝ። ምክንያቱም እሱ ምንድነው ከላይ ባለፈው ቪዲዮ ላይ ስልካችንን እንዴት ላጠቃቀም ምቹና ለእይታ ማራኪና ሳቢ ማድረግ እንችላለን የሚለውን አጠቃቀም አሳይቻችኋለሁ ማለት ነው። አፕሊኬሽን ዳውንሎድ አድርገን እና እሱን ከሱ ነው ማለት ነው የሚለጥቀው። ከሱ ቀጥሎ ነው ማለት ነው ይሄኛው ቪዲዮ የምታዩት ማለት ነው። እሱኛው ቪዲዮ አላያችሁትኝ ፕሌይ እዛኛው ላይ ገብታችሁ ማየት ትችላላችሁ ማለት ነው። አሪያም ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማለት ነው። እሺ እንግዲህ ከዛ ላይ እንዳየነው ምንድነው እዛ ላይ ያቆምነው ኖቫ ላውንቸር ዳውንሎድ እናደርጋለን። ያ ፕራይም ቨርዥን አይደለም፣ ከፕሌይ ስቶር ላይ አለ አፕሊኬሽኑ። ከፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። አሪያም ደግሞ ሊንኩን እኔ ጂ ድራይቭ ላይ አስቀምጬላችኋለሁ ማለት ነው። ስለዚህ ያንን ዳውንሎድ ካደረጋችሁ በኋላ አጠቃቀሙን አሳይቻችኋለሁ ማለት ነው። ሙሉውን ከሱ ላይ ማየት ትችላላችሁ። ከዛ ደግሞ ቀጣዩ ይሄ ፔድ ቨርዥኑን ደግሞ ቤታ ቨርዥኑ እንዴት አድርገን መጠቀም እንችላለን የሚለው ላሳያችሁ ማለት ነው። ስለዚህ ያን አፕሊኬሽን ዳውንሎድ ማድረግ አለባችሁ። ቪዲዮውን የተመለከታችሁት አንዴ ዳውንሎድ አድርጋችሁ እየተጠቀማችሁበት ነው የሚሆን። እርግጠኛ ነኝ ወዳችሁት ይሆናል ቪዲዮውን። ምክንያቱም ያው ላይክ አለው፣ ላይክ ያደርጋችሁት ብዙ ተመልካቾች አሉ። ቪዲዮ ራሱ ብዙ አግኝቻለሁ ማለት ነው። ስለዚህ ለዛሬው ቪዲዮ ደግሞ ከዛ ለጥቆ ነው ማለት ነው የሚሆነው። ለዚህ ቪዲዮ በነገራችን ላይ 1000 ላይክ ያንሷል። አያንሰውም ግን ያው እኔ ጀማሪ ዩቲዩበር ስለሆንኩ 100 ላይክ እፈልጋለሁ ማለት ነው ለዚህ ቪዲዮ። ስለዚህ አይታችሁት ልክ እንደተመቻችሁ ቪዲዮ ሲያልቅ ላይክ ማድረግ ይኖርባችኋል ማለት ነው። ካልተመቻችሁ ደግሞ ዲስላይክ የሚለውን መጫን ይኖርባችኋል ማለት ነው። ምክንያቱም ከሁለት አንዱ መምረጥ ግድ ነው። ስለዚህ አሁን ቀጥታ እኔ ስክሪኑ ላይ እጫነዋለሁ ማለት ነው። ከዛ ሴቲንግ የሚል አለ፣ እሱ ላይ እገባለሁ ማለት ነው። ሴቲንግ ላይ እንደገባው ልክ እንደዚህ አይነት ይመጣልኝ። እዚህ ጋር ገስቸር ኤንድ ኢንፑት የሚል አለ፣ እዚህ ጋር እጫነዋለሁ ማለት ነው። ልክ እዚህ ጋር ስነካው እነዚህን አጥቁሯቸዋል ማለት ነው። እዚህ ጋር ፕራይም የሚል አለ ጽሁፍ። ልክ እዚህ ጋር አፕግሬድ ቱ ኖቫ ላውንቸር ፕራይም ፎር ሞር ፊቸር ኢንክሉዲንግ ብሎ እዚህ ጋር ፊቸሮችን ዘርዝሮልኛል ማለት ነው። አፕግሬድ ማድረግ አለብኝ ማለት ነው። ስለዚህ አፕግሬድ ማድረገው እንዴት ነው? ኖቫ ላውንቸር ፕራይሙን ገዝቼ ነው ማለት ነው። እሱንም የሚገዛው በብር ነው። ስለዚህ እናንተ አሁን በነፃ ነው ማለት ነው የምታዩትኝ። ስለዚህ አሁን ቀጥታ ዲስክሪፕሽን ቦክሱ ላይ ትገቡና ሊንክ አለ፣ እሱን ዳውንሎድ አድርጉት ማለት ነው። ኖቫ ላውንቸር ፕራይም የሚል እሱን ዳውንሎድ አድርጉት ማለት ነው። እኔ ቀጥታ ዳውንሎድ አድርጌዋለሁ። ኢንስቴል ማድረግ ነው የሚኖርብኝ ማለት ነው። እሺ እኔ አሁን ኢንስቴል ላደርግ ነው ማለት ነው። 68.68 ኪሎ ባይት ነው ማለት ነው። ምንም አይነት ቦታ ይዝባችሁ ማለት ነው። እሱን ኢንስቴል እናደርጋለን ቀጥታ ማለት ነው። እሺ ኢንስቴል አድርጎ ሲጨርስ እመለሳለሁ። እንደምታዩት አሁን ጨርሻለሁ። ኢንስቴል አድርጎልኛል። ደን እለዋለሁ ማለት ነው። እሺ አሁን ወደ ታች እንመለስ ማለት ነው። እሺ እዚህ አሁንም ስክሪኑ ላይ እጫናለሁ ማለት ነው። ሴቲንግ ላይ ገባለሁ ማለት ነው። ሴቲንግ ላይ እንደገባው አሁንም ቅድም ገባሁበት ላይ እዚህ ላይ ላሳያችሁ። ኖቫ ላውንቸር ፕራይም 6.0 ቤታ 10 ይላል ማለት ነው። ፕራይም ቨርዥን ዳውንሎድ አድርጌ ኢንስቴል አደረኩት ማለት ነው። ስለዚህ ጋር ገስቸር ኤንድ ኢንፑት የሚለው ላይ ልግባና ላሳያችሁ ማለት ነው። የቅድሞች ጽሁፎች አሁን እነዚህ ተቀይረዋል ማለት ነው፣ በርተዋል። እዚህ ጋር ፕራይም የሚለው ጽሁፍ የለም ማለት ነው። ስለዚህ እንዴት እንደምንጠቀማቸው ላሳያችሁ ማለት ነው። መጀመሪያው ምንድነው ስዋይፕ አፕ የሚል አለ እዚህ ጋር እዚያው ላይ ሳንመጣው ማለት ነው። ስዋይፕ አፕ የሚል አለ። ስዋይፕ አፕ ላይ እናንተ ነን ብሎ ይመጣላችኋል ማለት ነው። ከዚህ ጋር እንመርጣለን። ለምሳሌ ስዋይፕ አፕ ወደ ላይ እንዲህ አሁን አፕ ድራወር አደረኩት ማለት ነው። ልክ እነዚህ የፈለጋችሁ መርጣችሁ መሙላት ትችላላችሁ ማለት ነው። እሺ እኔ አሁን ላሳያችሁ ተመልሼ ልዝጋው መጀመሪያ። እሺ እንዘጋዋለን ማለት ነው። አሁን ወደ ላይ እንዲህ ልክ እንዲህ ስናደርገው አፕ ድራወር ያመጣልኛል ማለት ነው። በነገራችን ላይ እዚህ ጋር ስክሪኑን ጥቁር ያደረኩትኝ ዌል ፔፐሩም ሆን ብዬ ነው። እዚህ ጋር እቺ ነጯም እቺ ፖይንተሯ
እንድትታያችሁ ፈልጌ ነው። ትታያችሁ ይመስለኛል። ልክ አሁን እዚህ ጋር ስዋይፕ አፕ ወደ ላይ እንዲህ ሳረገው ምን ያመጣልኛል ማለት ነው? አፕሊኬሽኖችን ያመጣልኛል ማለት ነው። ልክ እንደዛ አድርገን ማምጣት እንችላለን ማለት ነው። ልክ እንደዛ አድርጋችሁ ሌሎችንም ማየት ትችላላችሁ። ለምሳሌ ስዋይፕ ዳውን ሳረገው ልክ ካልኩሌተር ያወጣልኛል ማለት ነው። ዳብል ታፕ እንደምታዩት ደብል ታፕ ሳደርገው ስክሪኑን ቆለፈልኝ ማለት ነው። ልክ እንደዚህ ያደርጋችሁ ማስተካከል ትችላላችሁ ማለት ሴቲንጎችን። ለምሳሌ በሁለት ጣቴ ወደ ታች እንዲህ ባደርገው ምን ይሆናል? አልሞላሁትም ማለት ነው። ቀጥታ አሁን ተመልሼ ልሙላው ማለት ነው። እዚህ ጋር ላሳያችሁ። እዚህ ጋር ኖቫ እዚህ ላይ ማለት ነው። እሺ ቱ ፊንገር ስዋይፕ አፕ ሚል ለምሳሌ ስዋይፕ ዳውን የሚል አልሞላሁትኝ። እሱ ሞልቼ ላሳያችሁ ማለት ነው። እዚህ ጋር ቱ ፊንገር ስዋይፕ ዳውን ይላል ማለት ነው። አፕሊኬሽን እንዲከፍትልኝ አድርገው። ለምሳሌ ይሄን ስነካው የሆነ አፕሊኬሽን እንዲከፍትልኝ አድርገው። እሺ ለምሳሌ ይሄን አፕሊኬሽን እንዲከፍትልኝ አደረኩት ማለት ነው። ይሄው እዚህ ጋር እንደምታዩትኝ ቱ ፊንገር ስዋይፕ አፕ የሚለው ተመርጧል ማለት ነው። ስልክ ቁጥር እንዲያመጣልኝ ነው ያደረኩት። ስልክ ቁጥር እንዴት እንዲያመጣ ላሳያችሁ። እዚህ ጋር ሾርት ከት የሚል አለ። እዚህ ጋር ኮንታክት የምትሏን ተጭናችሁ ማየት ትችላላችሁ ማለት ስልክ ቁጥር የፈለጋችሁትን መምረጥ፣ አፕሊኬሽን መምረጥ ከፈለጋችሁ ከዚህ ላይ የፈለጋችሁትን መምረጥ ትችላላችሁ ማለት ከዚህ ላይ። ስለዚህ አሁን መርጫለሁ ማለት ነው። ስለዚህ ቱ ፊንገር ስዋይፕ ዳውን ሳደርገው አፕሊኬሽን ያከፍትልኛል ማለት ነው። ይሄን አፕሊኬሽን እንዲከፍትልኝ አድርጋለሁ ማለት ነው። ኤምፒቲ ፎልደር ክሊን ነው እንግዲህ ይሄን ሌሎች ቪዲዮ ላይ ሌሎች ዩቲዩበሮች ሰርተውታል ማለት ነው። ይሄን ቪዲዮ አልደግምላችሁም፣ ይሄን አላሳያችሁም ማለት ነው። ይሄን አፕሊኬሽን ይሄ እንዲያመጣል ቱ ፊንገር ስዋይፕ አፕ ባደረገው ምን ያመጣል? ስልክ ቁጥር እንዲያመጣ ነው ያደረኩትኝ። ልክ እንደዚህ ያመጣልኛል ማለት ነው። እንግዲህ ከዚህ ላይ ይሄን ይመስላል ማለት ነው። ላሳያችሁ የፈለኩት ሌላው ምንድነው? እዚህ ጋር እንደምታዩት እዚህ ጋር ታብ አለች ማለት ነው። እዚህ ጋር የፈለግነው ታብ ባለፈው እዚህ ጋር ነው ያውቀው ማለት ነው። ልክ አንድ ታብ ነበረን ባለፈው። እንግዲህ የባለፈውን ቪዲዮ ለማስተዋወስ ያህል ምንድነው ከዛ ላይ ያሳያችሁ። ልክ እንደዚህ ቨርቲካል የሆነባችሁ ሆሪዞንታል ማድረግ ትችላላችሁ ማለት ነው። ልክ ሆሪዞንታል የሆነባችሁ ደግሞ ቨርቲካል ማድረግ እንዴት እንደምታደርጉ አሳይቻችኋለሁ ማለት ነው። ዛሬም ማሳያችሁ እዚህ ጋር እቺ ታብ አለች ማለት ነው። እዚህ ጋር ታብ አሉ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ከላይ እንደምታያችሁ ታብ አሉ። እነዚህን ማውጣት ትችላላችሁ ማለት ነው። እዚህ ላይ ይሄን አላሳያችሁ ምክንያቱም ሰዓት ጥር ለማድረግ ያህል ማለት ነው። ከዚህ ጋር ይጠቅማችኋል ብዬ አሰብኩት ሌላ ምንድነው እዚህ ጋር አፕሊኬሽኖችን መደበቅ እንችላለን። አሁን አፕሊኬሽን መደበቅ የምንችለውም በምንድነው? ሌላ አፕሊኬሽን ዳውንሎድ አድርገን ነው። ይሄ ግን ምንም አይነት አፕሊኬሽን ሌላ አፕሊኬሽን ያስፈልገው ማለት ነው። በዚያው ብቻ እንዴት መደበቅ እንችላለን የሚለው ራሳያችሁ እዚህ ጋር እንጫነዋለን። ባዶ ቦታ ላይ ሴቲንግ ላይ እንገባለን ማለት ነው። ሴቲንግ ላይ እንደገባን አፕ ድራወር የሚላል እዚህ ጋር እንመርጠዋለን። እዚህ ጋር ሄድ አፕ የሚላል እዚህ ጋር ማለት ነው። ይሄኛውን ላሳያችሁ ማለት ነው። ከዛ በፊት አፕሊኬሽኖችም የትኛውን መደበቅ እንደፈለኩ ላሳያችሁ ማለት ነው። ከዚህ ጋር ይችኛዋን ነው መደበቅ የፈለኩ ማለት ነው። ይችኛው ኤዲኤም የምትለው ማለት አድቫንስድ ዳውንሎድ ማኔጀር የምትለው እቺ መደበቅ ፈለኩኝ። ሌላ ደግሞ ከዚህ ላይ መደበቅ የፈለኩት አፕሊኬሽን ሌላ በርከት አድርጌ ላሳያችሁ ማለት ነው። እሺ አድቫንስድ ዳውንሎድ ማኔጀር የምትለዋን እና ከዚህ ላይ ሌላ እስቲ እቺ ቪዲዮግራም ቴሌግራምን መደበቅ ፈልጊያለሁ ላሳያችሁ። እሺ እንገባለን ማለት ነው። እዚህ ጋር እንዳሳያችሁ እዚህ ጋር ሴቲንግ ላይ እንገባለን ማለት ነው። ባዶ ስክሪን ላይ ተጭነን ነው የምንገባ። እዚህ ጋር ሴቲንግ እለዋለሁ ማለት ነው። እኔ ሴቲንግ ላይ ገባው። አፕ ድራወር የሚላል እዚህ ጋር እንመርጣለን ማለት ነው። ሂድ አፕ የሚላል ማለት ነው። እዚህ ጋር እገባለሁ ማለት ነው። ኤዲኤም የምትላለች እዚህ ጋር መርጣታለሁ። ከዛ ቪዲዮግራም የሚላል እሱን መርጣለሁ ማለት ነው። እዚህ ጋር ራይት አደርገዋለሁ ማለት ነው። ከዛ ተመልሼው ላሳያችሁ እንዴት እንደማይሆን አይኖርም ማለት ነው። ቀጥታ እዚህ ጋር እንደምታዩት የለም ማለት ነው። ልክ እንደዚህ ተደብቋል ማለት ነው። መመለስ ብፈልግሳ ቅድሞ ቦታ ላይ ገባና እነዚህን ራይት ያደረኳቸውን አጠፋቸዋለሁ ማለት ነው። መመለስ ከፈለኩ ያው አሁን ይኖራሉ ማለት ነው። ኤዲኤም እዚህ ላይ አለ፣ እዚህ ጋር ቪዲዮግራም አለ ማለት ነው። ልክ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። አሁኑኑ ሰብስክራይብ ሳታደርጉ መውጣት አይቻልም። ምርጥ ቪዲዮ በየጊዜው ለቅላችኋለሁ። ልክ እንደዚህ አይነት እንዲደርሳችሁ ቶሎ ሰብስክራይብ አድርጉና የደወል ምልክቱን ተጫኑ ማለት ነው። ሌላው እንግዲህ አንድ ነገር መንገር የምፈልገው ትናንትና ከሰሩላችሁ ቪዲዮ ላይ ምን አለ እዚህ ጋር የኔን ሰዓቷን እንደምታዩት 10 ሰዓት ከ09 ከ43 ከ44 ሰከንድ ይላል። ሰከንዷን እንዴት ማውጣት እንችላለን የሚለውን አሳይቻችኋለሁ ማለት ነው። ስልካችን ላይ ያሉትን ሴቲንጎችን እና ሌሎችንም በርካታ ሴቲንጎችን አሳይቻችኋለሁ ማለት ነው። ከሱ ላይ ተመልሳችሁ ማየት ትችላላችሁ ያለፋችሁ ሰዎች ካላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ፣ ካልወደዳችሁት ደግሞ ዲስላይክ ማድረግ ይኖርባችኋል። እንዳልኳችሁ ለዚህ ቪዲዮ 100 ላይክ እፈልጋለሁ። 100 ላይክ። ያው እንግዲህ ጀማሪ ባልሆን ኖሮ በጣም ብዙ ላይክ የሚያስፈልገው ነው። ሰብስክራይብ ማድረጋችሁን እንዳትረሱ።
በቀጣይ ቪዲዮ ውስጥ እንገናኝ። መልካም ጊዜ። በነገራችን ላይ ኮመንት ላይ አስተያየታችሁን መጻፋችሁ እንዳትረሱ። ቻው።